መጽሐፍ ቅዱስ የያዘ ሰው ከኔ ጋር የሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ ነው አብረን የምናነበው። ይህ አዲሱን ትርጉም ነው የያዝኩት። አዲሱ ትርጉም ርዕስ ይሰጠዋል፣ ተክታ የለመነች መበለት ምሳሌነት የሚል ትርጉም ይሰጠዋል። እሺ፣ እንደዚህ ላለ እግዚአብሔር ቃል ሲናገር፣ ደቀ መዛሙርቱ ሳይታክቱ ሁልጊዜ መጸለይ እንደሚገባቸው ለማሳየት ኢየሱስ ይህንን ምሳሌ ነገራቸው። እንዲህም አላቸው፣ በአንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውን የማያከብር አንድ ዳኛ ነበረ። በዚያች ከተማ የምትኖር አንዲት መበለት ነበረች። እርሷ ከባላጋሬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበረ። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። ኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውን ባላከብር ይች መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለበለዚያ ዘወትር እየተመላለሰች ምን ትለኛለች? ታሰለቸኛለች። እና ይሄ ዳኛ ለዚህ ሴት ለመፍረድ የወሰነው ላለመሰልቸት እንጂ ሰውን ስለሚፈራ ወይም ደግሞ እግዚአብሔርን ስለሚያከብር አይደለም። ዳኛው በግልጽ እግዚአብሔርን የማይፈራና ሰውን ግን የማያከብር ሰውን የማያከብር እግዚአብሔርን የማይፈራ ሰው። እንዲህ አይነት ሰው በጣም ከባድ ነው አይደል? ሰው እግዚአብሔርን ካልፈራ ሰውን ካላከበረ በጣም ጨካኝ አይነት ሰው ነው። በዛ ላይ ዳኛ ነው፣ ንጉስ ነው። እና እቺ ሴት ሊፈርድላት የወሰነው ስለምትጨቀጭቀኝ፣ ስለምታሰለቸኝ፣ ላለመሰልቸት ብሎ ነው፣ እንዳጨቀጭቀኝ ብሎ ነው ለመወሰን የተነሳው። ቁጥር 6 ጌታም እንደዚህ አለ። አሁን ኢየሱስ ይህንን ምሳሌ እዚህ ቦታ ላይ ያመጣው አንድ ነገር ለማስተማር ፈልጎ ነው አይደል? ቁጥር 1 ላይ ኢየሱስ ማስተማር የፈለገው አንድ ሀሳብ ነው። ሳይታክቱ ሁልጊዜ መጸለይ እንደሚገባቸው ለማስተማር ነው ኢየሱስ ይህንን ምሳሌ ያነሳው። ለደቀ መዛሙርቱ ሳይሰለቹ ወይም ደግሞ ሳይታክቱ ሁልጊዜ መጸለይ እንደሚገባቸው። ወንድሞቼ፣ እናቶቼ፣ አያችሁ፣ ተገቢ ጸሎት አንድም እንደዚህ አይነት ጸሎት ነው። በቅዱሳን አማኞች ዘንድ ተገቢ ከሆኑ ጸሎቶች መካከል ሳይታክቱ ሁልጊዜ መጸለይ መቻል። ለዚህ ነው ስለ ጸሎት በተለይ በሐዋርያው ጳውሎስ መልእክቶችም በሌሎቹም የሐዋርያት መልእክቶች ላይ ዘወትር ሁልጊዜ በትጋት መጸለይ እንዳለብን ተደጋግሞ ስለ ጸሎት በሚናገሯቸው ክፍሎች ውስጥ አንድም አማኞች ተክተው እንዲጸልዩ ደጋግሞ መጽሐፍ ቅዱስ ይናገር። ጸሎት ከተነሳ እንዲሁም አብሮ የሚነሳው ነገር ትጋት ነው። ትጉና ጸልዩ፣ ትጉና ጸልዩ። መትጋት ምን ማለት ነው የሚለውን ነገር ካየ፣ መትጋት ማለት መልፋት ማለት አይደለም። መትጋት ማለት እስኪያለበን መስራት ማለት አይደለም። መትጋት በአጭር ቋንቋ አለማቋረጥ ማለት አለማቋረጥ ማለት 24 ሰዓት መጸለይ ሳይሆን ሁልጊዜ መጸለይ። ሁልጊዜ ማለት ለምሳሌ ማለዳ ማለዳ የምትጸልዩ ከሆነ አንድ ሰው እየተጋ ነው፣ እየጸለየ ነው፣ በትጋት እየጸለየ ነው ማለት ሁልጊዜ ማለዳውን ይጸልያል ማለት ነው። ያ ሰዓት አያቋርጥም። አሁን መትጋት መልፋት ሳይሆን መትጋት ያንን ነገር በተደጋጋሚ ማድረግ ማለት። ይህንን ለማስተማር ፈልጎ ነው ጌታ ኢየሱስ ክርስቶስ ይህንን ምሳሌ ያነሳው። በአንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውን የማያከብር አንድ ዳኛ ነበረ። አንዲት መበለት ሴት ደግሞ ኬዝ ነበረባት እዚህ ሰውዬ ጋር እንዲፈርድላት ዳኛ ስለሆነ። ስለዚህ እቺ መበለት እንግዲህ መበለት የሚለው ትርጉም ራሱ በአጭር አማርኛ ምንም እንደሌላት ማሳያ። መበለት ብቸኛ ነች። መበለት የምታስፈራራበት የምትመካበት ምንም የላት። በገንዘብ መምጣት አትችል፣ በሰው በኩል መምጣት አትችል፣ የሆነ ሲስተም የላትም። እዚህ ሰውዬ ጋር የምትደርስበት ወይም ደግሞ ይህን ሰውዬ የምታሳምንበት ሰው የላትም። ብቸኛ ነች፣ መበለት ነች፣ ገንዘብ የላትም። እንደውም ከዚህ ሰው እርዳታ የምትፈልግ ሴት ነች። አንዳንድ እኮ እንደምታውቁት ሁላችን እንደምናውቀው በስልጣን ላይ ወይ ደግሞ በሆነ ፖዚሽን ላይ ያሉ ሰዎች እኮ አንዳንድ ጊዜ እኛን እንኳን እምቢ ቢሉ በሆኑ ሰዎች በኩል ወይም ደግሞ በሆነ ሲስተም በኩል ሄደን ለማሳመን ለማስፈጸም እንሄዳለን። እቺ ሴት ግን ምንም የላት፣ መበለት ነች። ይሄ ዳኛ ልትጠቅመው እቺ ሴት ልትጠቅመው የምትችለው ምንም ነገር የለም። እንዲፈርድላት ሊያደርግ የሚችል ምንም ነገር የላትም። ሰው የላት፣ የምታስፈራራበት ሰው የላት። እንትናን እኮ አውቀዋለሁ ማለት አትችል። ኢቭን ብቸኛ ሴት ነች።
ምንም ማምጣት አትችል እንደወደደ ሊያባረራት ይችላል እንቢ ማለት መብቱ በዛ ላይ ደግሞ የሰውየው ስብዕና ደግሞ ሲነገረን እግዚአብሔርን የማያፈራና ሰውን ምንም አይልም የማያከብር ሰው ስለዚህ በምንም አይነት አግባብ ወደዚህ ሰው የምትቀርብበት ምንም መንገድ የላትም እቺ ሴት አንድ መንገድ ግን አግኝታለች እንዲፈረድላት የሚያደርግ ውጤት ያለው አንድ መንገድ አለ አሁን ኢየሱስ ያንን ውጤት ያለበትን መንገድ ነው ሊነግራቸው ይፈልጋል ብላችሁ የሰውየው ስብዕና በጣም ከባድ ነው ሴትዮዋ ደግሞ ያለችበት ፖዚሽን ደግሞ ምንም ነው መበለት ነች ብቸኛ ነች ባል የላትም ሰው የላትም ገንዘብ የላትም እጅ መንሻ ይዛ መምጣት አትችልም በሆነ ነገር በኩል ልግባ አትችልም በቃ ምንም የላትም የሰውየው ደግሞ ጸባይ ሲነገረን ደግሞ በጣም ከባድ አይነት ሰው ነው እግዚአብሔርን አይፈራም ሰውን አያከብር ከባድ ነው እንዴት ነው ይሄንን ከባድ ሰውና እቺ ምንም የሌላትን ሰው ያገናኛቸው መንገድ ፍርድ እንድታገኝ እንዲወሰንላት ያደረገው አንድ በጣም ውጤታማ መንገድ ኢየሱስ ሊነግረን ነው ዛሬ ይሄንን መንገድ ይዛችሁ ትወጣላችሁ አሜን አጠገባችሁ ሰው ዛሬ ውጤታማውን መንገድ ይዘህ ልትወጣ ነው በሉልኝ ባካችሁ ወንድሞቼ እናቶቼ ውጤታማ መንገድ አለ ነው ዛሬ መልእክቴ ውጤታማ መንገድ አለ ከናንተ ማንነት ጋር ማይገናኝ ውጤታማ መንገድ አለ ምንድነው ውጤታማው መንገድ እዚህ ጋር ሲነግረን ውጤታማው መንገድ እቺ ሴት ትመላለሳለች እቺ ሴት አይደክማትም ሁልጊዜ ነው የምትመጣው ፍረድልኝ ቢሮ ከመግባቱ በፊት ጠዋት መታ ትቀመጣለች ሁልጊዜ እያያት ነው የሚገባው ጋሽ የሰጠለው ይገባል የሚገርማችሁ ሲወጣም አለ አትለቀው ነዘነዘችኝ አላንተ ልትለቀው አልቻለችም ምን እንዳል እቺን ሴት ማላይበት የት ሊዳል ሲገባለ ሲወጣል ለሻይ ሲወጣ አለች ምሳሳስ ሲወጣ አለች አንድ ነው ጥያቄዋ ፍረድልኝ ፍረድልኝ ከባለ ጋር ይፍረድልኝ ሰውየው እግዚአብሔርን አይፈራ እግዚአብሔርን ማይፈራ ሰው ታቃላችሁ ምንም ነገር ማድረግ ይችላል ሰው እግዚአብሔርን ካልፈራ እግዚአብሔርን ማይፈራ ሰው በምን ምሳሌ ልስታችሁ እናንተ እግዚአብሔርን ማይፈራ ሰው ምን አይነት እግዚአብሔርን ማይፈራ ነው ባሮ እግዚአብሔርን ማይፈራ ሼምለስ ሰው ታቃላችሁ በጣም ጨካኝ ሰው እግዚአብሔርን ካልፈራ ጨካኝ መራራት አይችልም ሰው እግዚአብሔርን ካልፈራ እግዚአብሔርን መፍራት ነው አንተ ወደ መራራት የሚያመጣው እሚራራ ሰው እኮ እግዚአብሔርን የሚፈራ ሰው ሰውን ካላከበረ አንድ ሰው ሰውን የማያከብር ሰው እስቲ አስቡ ሰው ማያከብር ብዙ ጊዜ ለነገሩ አበሻ ሰው ማያከብር ሰው አይገቡ ለምን አብዛኛው አበሻ ሰው ያከብራል ትልቅ ሰው ያከብራል ከሱ በላይ የሆኑት ሰዎች ያከብራል እኛ ሰው ማክበር እናከብራለን ሰው አለማክበር በጣም ከባድ ነው ይሄ ሰው ማንነቱ መጽሐፍ ቅዱስ ሲገልጠው እግዚአብሔርን የማይፈራ ሰውን የማያከብር እቺ ሴትዮ ደግሞ ሰውየው ጋር መገባበት ምንም ዘመድ የላት እጅ መንሻ የላት ገንዘብ የላት ኖውን አደለችም ምንም አደለችም በሰውየው ላይ የምትጨምረው አምስት ሳንቲ ነገር የለም ነገር ግን አንድ መንገድ አላት አንድ መንገድ አላት ምን ንዝነዛ አይደክማትም እድል አሰጠውም አንተ ሰለቸው ወደ ቢሮ ሲገባ እንዳለው አበባ ነች አበባ ካስቀመጠ ማለት ነው ሁሌ ያለ አበባ ሆኖ ሁሌ ስትገባ አለ አበባው ግን ሰው ውስጥ ያስብ ጠዋት ዱቅ አለች ብሎ ይገባል ሲወጣ አለች ነገም ደግማ ታረጋለች አንተ እስከ መቼ ለምን ሰውዩ አይሞትም ከፈለገ ወስናለች ለዚህ ነው ውጤታማ ጸሎት ውሳኔ የሚፈልገው ወስናለች ሰውየው እስኪሞት ድረስ ተነዘንዘዋል ደቆ ማጣቆ መቀመጥኮ ደሞ አይደል መቀመጥኮ ቢኖር ጥሩ ነው ዝምብለት ገባል ተነዘንዘዋል ምን ይያለች ፍረድልኝ ኢየሱስ ማስተማር የፈለገው ነገር ምንድነው ታይታክቱ ዘወትር ወንድሞቼና እህቶቼ ዘወትር ነው ውጤቱ ውጤት ያለው ዘወትር ላይ ለምንድነው ውጤታማ ያልሆናችሁት ዘወትር አይደለም ዛፍ ቅዱስ ጥናት ዘወትር አይደለም ጸሎት ዘወትር አይደለም አገልግሎት ዘወትር አይደለም ለኮፍ አድርገን ነው ምንተው የሰኞ ማክሰኞ የለም የማክሰኞ ሮብ የለም የሆነ ነገር ከያዘን አጽንተናን ይዘው ውጤታማው የሚያደርገው ደግሞ የዘወትሩ በጌታ በኢየሱስም በዚህ ማታ እግዚአብሔር በዘወትር ትጋት ይባርክ ምንድነው ውጤታ መጣላት ዘወትር ትመጣለች ዘወትር ተነዘንዘዋለች ዘወትር ዘወትር መቼ ነው ሰኞ ዘወትር መቼ ማክሰኞ ዘወትር ሮብ ዘወትር ሐሙስ አርብ ለራፋትንም አንተ ቆይ ትንሽ ደከመኝ የለም ዘወትር ጧት ነሳለች እሄዳለሁ ትላለች እዚህ ሰውዬ ጋር እግዚአብሔርን ባይፈራ እሄዳለሁ ሰውን ባያከብር ባያፍር እሄዳለሁ ለምን ጉዳይ አለ ለምንድነው ግቡን ያልመጣው ዘወትር አይደለም አልያዛችሁትም አልጸናችሁበትም ልክ ኩፍ አርጋችሁ ነው የተዋችሁት ዛሬ ማታ ጌታ ከባረከን በዘወትር መንፈስ ይባርከን አሜን ወንድሞቼና እህቶቼ የምንም ነገር ውጤት ያለው ዘወትር ላይ ነው ደጋግማችሁ ማረጋችሁ ውስጥ ነው ያለው ባለፈው ሳምንት ነው ምሳሌ ተናገርኩት ያ ወርቅ የሚያወጣው ሰውዬ ፎቶ ላይ ይው ይያልነገርኳችሁ የሆነ ፎቶ ላይ ነው ማየውኩ አንዱ ጋር በዚህ በኩል ይቆፍራል አንዱ በዛ በኩል ይቆፍራል በዛ በኩል የሚቆፍረው ትንንሽዬ ዳይመንድ ያያገኛል በዚህ ጋር የሚቆፍረው ያየዋል እዚህ ጋር የሚቆፍረው ሰውዬ ምንም የለም ይቆፍራል ምንም የለም ያ ትንንሽዬ ያሳየዋል ያያገኛል ከዛስ
ይቆፈራል ምንም የለም መጨረሻ ላይ ስዕሉ ላይ በሱና በትልቁ ዳይመንድ መካከል ተነሽዬ ቁፋሮ ግርቀት ስቀር ተልጭቶ ተመለሰ ኡፍ ሲያናድድ ስዕል ነው አትነግረው ደርሳልኩ አትሎ ያንዳንዶቻቸው ይወት ነው ደርሳቸዋልኩ በረከታቸው ጋር ደርሳቸዋልኩ እየደረሳችሁ ነው ግን በመን ይሳለችናል እንተዋል ምን ነው ባፍ ጫይ ጋዛ ነገር ይየው ባፍንጫት ውጤታማው እግዚአብሔርን የማይፈራው ሰውን የማያከብረው ሰው እቺ ሴት ውጤት በመን አመጣላት በዘውት ምን እንዳለ ታቀለ ስሙኝማ ይቺ መበለት አለ ስለምትጨቀጭቀኝ አለ ሰው ባይኖራት እጅ በንሻ ባታመጣ ባለስልጣን ባታቅ በህይወቴ ላይ ምንም ነገር አድ እንኳን ባታረግ እፈርድላት አለ ለምን ዘወትር ትጨቀጭቀኝ አለ ለካ ውጤት ለካ ቢዝዘኪ ለምንድን ነው አገልጋዮች ውጤት ላይ ያልደረስ ነው ለምንድን ነው ቢዝነሳችን ውጤት ላይ ያልደረሰ ለምንድን ነው የጸሎት ህይወታችን ውጤት ላይ ለምንድን ነው ውጤት አልባ የሆን ነው አንዱ ችግር የጽናት የዘወትር ደጋግሞ የማድረግ ችግር ስላለ ምን እንደሚል ንገራችሁ ጌታ ምን እንዳለ ከተሎ ያኛውን ምሳሌ ነገራቸውና ቁጥር 4 ላይ ቁጥር 6 ላይ ጌታም እንደዚህ አለ አመጸኛ ዳኛ ያለውን ስሙ እግዚአብሔር ቀንና ለሊት ወደ እርሱ ለሚጮው ለምርቶቹ ማን ነው ፈራጁ ማን ነው መልስ ለመመለስ ያለው እግዚአብሔር ያ መልካም አምላክ እንደዚህ ጨካኝ ያልሆነ ዳኛ ያ በመልካምነቱ የሚታወቅ ያ በፍቅሩ የሚታወቅ ያ ደጉ አምላክ ለማን ነው የሚያረጋው ለምርቶቹ ምሳሌው ለወደረላችሁ እዚህ ጋር ያለው ማን ነው አመጸኛ ዳኛ ምንም የሌላት መበለት ባመጸኛው ዳኛና ምንም በሌላት መደብ መበለት መካከል ምንድነው ውጤት ያመጣው ዘወትር ማለት ዘወትር መነዝነዝ አይደለ ምንድነው ኮኔክሽን አው እዚህ ጋር ማን አለ የእግዚአብሔር ምርቶች መበለቶች አይደሉም እኮ ምርቶቹ ልጆቹ አሉ እዚህ ጋር ማን አለ የሚመለስላቸው እግዚአብሔር ያ መልካሙ ያ ባለ ፍቅር ያ ቸርነት የሞላ እግዚአብሔር ለምርጦቹ ምንንም ይልታካለ ቀንና ለሊት ወደ እርሱ ለሚጮው ምርጦቹ አይፈርድላቸውም ምን ከመጣም በላይስ ችላ ይላቸዋልን እላቸዋለሁ ፈጥኖ ይፈርድላቸዋል ምን ይላቸዋል ምን ብሎ ፈጥኖ ወንድሞቼ እናቶች ዝም ብሏቸው አይደለም እሺ ዝም ብሎኛል ጌታ ትቶኛል ጌታ ረስቶኛል ጌታ አይደለም ትቶቻቸው አይደለም እናንተ ቆም ምርጦቹ ናቸው እሱ ደግሞ እንዳመጸኛው ዳኛ እንዳይመስላችሁ እሱ እንዳመጸኛው ዳኛ አይደለም እሱ መልካም ነው ግን ውጤት ያለው ነገር ልንገራችሁ ውጤት ያለው ነገር አንድ ነገር ከያዛችሁት አትልቀቁት ያዙት በደንብ ከያዛችሁት በደንብ አትልቃችሁ ያዙ ሲሪየስ ሁኑ እግዚአብሔር ሲሪየስ እንድትሆኑ ይፈልጋል ሲሪየስ በጉዳዩ ሲሪየስ እንደሆናችሁ እግዚአብሔር ማወቅ ይፈልጋል አንድ ነገር ከልብ እንደፈለጋችሁት ማወቅ ይፈልጋል በትክክል እንደ እግዚአብሔር ፈቃድ የሆነ ነገር ለምኑ እንጂ እንደ እግዚአብሔር ፈቃድ የሆነ ነገር ያዙ እንጂ መንገዱ ትክክል ይሁን እንጂ እግዚአብሔር ሪጀክት የማያደርገው እንዳሉ አረጋግጡ እንጂ ወንድሞቼና እህቶቼ የያዛችሁትን ነገር አታዝረክርኩት በደንብ ያዙት በጽናት ያዙት ዘወትር ያዙት ዘወትር ጸሎት ዘወትር ህይወት ዘወትር አገልግሎት ዘወትር ይፈርደ ያው ፈጥኖ ነው ይፈርደለ እኔ አላቅም በዚህ ማታ ይሄንን ነገር የምስጋና ኮንፈረንስ ነው ብዬ ሰሞኑን የምስጋና መልእክት ለማዘጋጀት ስንት ዳከርኩ መሰላችሁ ግን አይደለም በቃ መንፈስ ቅዱስ ይሄ ነው እንዲነገር ይፈልጋው በዚህ ወር መጀመሪያ ልንገራችሁማ ብዙ ነገሮቻችሁ ውጤት አልባ አይደለም የሚሆነው ብዙ ነገሮቻችሁን እግዚአብሔር ባለፍሬ ያደርጋዋል ወንድሞቼ ናቶች እግዚአብሔር አመጸኛ ዳኛ አይደል አመጸኛ አምላክ አይደል እግዚአብሔር አይቶ አያልፍም ሰው አይቶ ያልፋል እግዚአብሔር አይቶ አያልፍም ጉዳዩን አይቶ አያልፍም በርሱ ፊት ይዛችሁ የቀረባችሁትን ጉዳይ ፊቱን አያዞርበትም አይተውም ትቼዋለሁ አይልም ተረስቶ እንዳይመስላችሁ እናንተ ጉዳይ ተረስቶ አይደለም አንድ ነገር እግዚአብሔር በጣም ምን ያህል ሲሪየስሊ እንደምትፈልጉት ማየት ስለሚፈልግ እፈልጋለሁ ብቻ አይደለም ምን ያህል ትፈልጋለህ ነው ጥያቄ ምን ያህል እስከምን ድረስ ሁሉ ነገር እንደው በሾርት ከተና በነጻ ተወሩ እጃችሁ እንዲገባ አትፈልጉሽ አይመጣም እንዴ አሜን ብላችሁ ብቻ የምትወስዱት ጉዳይ የለም አሜን መስማማት ነው እንጂ አሜን ማለት ቀለብከው ማለት እንዳይመስል አሜን አልክ ጎሽ ተስማምታል ከዛ ግን ጽናት ይፈልጋል ትጋት ይፈልጋል ምን ያህል መፈለግን ማሳየት አለብን ቆራጥነትን እግዚአብሔር ማየት ይፈልጋል አንተ በጉዳይ ቀባኝ ብለህ ጀመርክ አይደለ በጉዳይ ላይ ቆራጥነት ይፈልጋል ከመጨረሻው ምን ይፈልጋል ዘወትር ይፈልጋል እግዚአብሔር ብዙ ነገሮች ውጤት አልባ የሆኑት ወንድሞቼና አቶቼ የሆነ ሰሞን ላይ ያዛችሁትን ይዛችሁ መከተል ስላልቻላችሁ እርግጠኛ ሆኜ ልንገራችሁ የጸሎት ርዕሶቻችሁን እንኳን ቼክ አድርጓቸው በየአይነት እኮ በየአይነት ምን ጠይቀው ብዙ ነው የቱ ተመለሳናቀም የቱ አልተመለሳናቀም የቱ ውጤታማ ነው አናቀም ምኑንም አናቀም ማለት ስላልለብን ነው ምን ነው መጠየቅ ስላልለብን ነው ምን ጠይቀው የሆነ ነገር ሲያገጥመን ብቻ ነው ምንጮ አለቀ ከዛ በኋላ በዛ ጉዳይ ላይ ውጤት መጣ አልመጣ ነገርዩ ያዛችሁ ታለ ያለም በቃ ጃችን ላይ የለም አምልጧል ሄዶ ቢ ሲሪየስ አጽንታችሁ አዙት ዘወትር ነገሩን አድርጉት
እግዚአብሔር ለምርቶቹ ፈርድላቸዋል ለዚያ መሰኛ ረኛ አይደለም ማለት ግን የትምርቱ አላማ ግን ዘወትር ያንን ነገር ማድረግ እንዳለባቸው ለማሳየት ነው ኢየሱስ ምሳሌ ነው ለዚህ ሴት የሰራላት ዘወትር ያደረገችው ነገር ስለዚህ ይሰራላቸዋል ዘወትር አይደለም አንድ ነገር ከያዛችሁ አትልቀቁ እስከመጨረሻ አገልግሎት ከያዛችሁ እስከመጨረሻ ያዙ የጀመራችሁት ቢዝነስ ነው እስከመጨረሻ ያዙ የጀመራችሁት ጸሎት እስከመጨረሻ ያዙ ዘወትር አድርጉ ጸሎት ከእግዚአብሔር ቃል ጋር ዘወትር አብራችሁ ቆዩ ደጋግማችሁ አድርጉ ውጤት ያለው ደጋግማችሁ አረጋችሁት ጉዳይ የጸናችሁበትን ነው ፍሬያማ የሚያረጋችሁ ስለዚህ እግዚአብሔር መንፈስ ዛሬ ማታ ይሄን እንደነግራችሁ ነው ያላከኝ በቃ አለቀ መልእክቴ ይሄ ነው